ለእናንተ ይሁን ወደ ኢንዱስትሪ ቲቪ ተሰዎች እንደምን አላችሁ? እኛ በጣም ደህና ነን እግዚአብሔር ይመስገን። መስራቅ ነኝ። ዛሬ ደግሞ በድጋሚ ተመልሼ መጥቻለሁ ማለት ነው። እንግዲህ እንደሁሉ ጊዜው በላይክ በኮሜንት ሰብስክራይብ ያረጋችሁ ሼር ያረጋችሁ የምታበረታቱኝ ዘመዶቼ ቤተሰቦቼ በጠቅላላ እጅግ አድርጌ አመሰግናለሁ። እግዚአብሔር ይስጥልኝ። አዳዲስ ቤተሰቦቼ ደግሞ እባካችሁ ሰብስክራይብ በማድረግ ወደ ቻናሌ ተቀላቀሉ። ሰብስክራይብ ያደረጋችሁ ቤተሰቦቼ ደግሞ እባካችሁ የደውሏን ምልክት መጫን አትርሱ። ከዛም ያው አዳዲስ ስራ ሲመጣ እንዳያመልጣችሁ። እንግዲህ ዛሬ የመጣሁት ደግሞ በፋሽን ነው። ጀስት የራሴን አለባበስ ነው ማሳያችሁ ማለት ነው። ከዚህ በፊት የራሴ አለባበስ ቁጥር 1 ብዬ እንትን ብዬ ነበረ። ከዛ በኋላ ጠፋው። ለምን እንደሆነ የጠፋሁት ካሜራዬ እያስቸገረኝ ላይቱ ለምን እንደሆነ አላቀም። የሚገርማችሁ ስልኬን ነው የምጠቀመው። ለፋሽንም ምግብ ስሰራም ለማንኛውም ዩቲዩብ ስራዎቼ ስልኬን ነው የምጠቀመው። ግን ፋሽን ስሰራ እምቢ አለ። ካሜራውም ላይቱም አትስሪ አንፈልግም አለ። እውነቴን ነው የምነግራችሁ፣ በጣም ነው ያስቸገረኝና ለዛ ነው የጠፋሁት። አሁን ግን እስኪ ደግሞ ፖዚሽኑን ቀይሬ ልሞክረው ነው ማለት ነው። ሆፕፉሊ ጥሩ ነገር ይሰራለው ብዬ አስባለሁ። ያው ደግሞ ሎክዳውንም ነን still አውስትራሊያ ሎክዳውን ነን። ሾፒንግም አልሄድኩም። it's been a long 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 time ተዘጋግቷል። ያው ጥፍር መሰራት አይቻልም፣ ቅንድብ የለ ምን የለና በጣም አስቸጋሪ ነው። ያው ዝም ብዬ ያለኝ ልብስ ነው ለእናንተ ሁለተኛ አለባበሴን የማሳያችሁ ማለት ነው። እንግዲህ ሜካፕም ላይ ብዙ ኮሜንት እንዳትሰጡኝ እባካችሁ። ቅንድቤን አልተቀነደብኩም፣ አይኔ ላይ ምንም ነገር አላደረኩም። ማለትም ይሄ ማስካራ ኩል ምናምን አልተጠቀምኩም። ጀስት በስሱ ነው ላስ ያደረኩት። እና እንግዲህ መጀመሪያ እስቲ ይሄንን ተመልከቱት። በጣም ነው የወደድኩት። ያው አዲስ ነው፣ ከስተም ሜድ ነው የተሰራው ከለንደን እህቶቼ ቤተሰቦቼ ናቸው እዛ ይሄንን የሚሰሩት እና በጣም ወድቼዋለሁ። ይሄ ያው የደስቲኒ ነው፣ የልጄ ነው። ደስቲኒ ይላል። ይሄ ምስራቅ የራሴ ነው፣ የልጄን ተውሼ ነው ለዛሬ። ያውላች ደግሞ የኢትዮጵያ ካርታችን አለች። በጣም በጣም ነው የወደድኩት እና በዚህ ነው ፋምለው ማለት ነው። እና ያው ዛሬ የምጀምረው እንግዲህ ይቺን ከለበስኳት ነገር ነው። ይቺ ለሰመር የምትሆን ነገር ናት። ሞቅ ሞቅ ሲል የምትደረግ ልብስ ናት። ያው ለነገሩ እኛ ጋር ሙቀት እየገባ ነው። አሁን ሙሉ ናት። ከስር አሳያችኋለሁ። እንደ ሆት ፓንት ነው መሰለኝ የሚባለው፣ እንደ ሆት ፓንት ነገር ናት። ያው እንደዚህ ነው የሚሆነው ማለት ነው። ያው በጣም ቆንጆ ነው። እዚህ ጋም ለቀቅ ያለ ስለሆነ ጥሩ ነው፣ ብዙ አይወጣጥርም። ያምራል። ከለሩንም ወደዋለሁ። እኔ ግሪን ከለር በጣም ፌቨሪቴ ነው በልብስ ላይ፣ በጣም ወደዋለሁኝ። ያው ከስር ደግሞ ይሄንን ይመስላል። ያው እኔ ያደረኩት የሆነች ግሪን ትንሽ አጭር ቡትስ ነገር ናት። ያው ከጫማው ጋር ከለሩ ይሄዳል። ሀውኤቨር ከምትፈልጉት ጫማ ጋር ማድረግ ትችላላችሁ። አሁን ይህንን ደግሞ ትንሽ ስታይል አድርገው ካልኩኝ ይህንን ቀበቶውን መቀየር እችላለሁ ማለት ነው። ያው ባለፈው ነግሬያችኋለሁ እቃዎቼን በደንብ አድርጌ በልብሳቸው ሸፋፍኜ ምን ብዬ ማስቀምጣቸው። እቺን ቦርሳ መያዝ እችላለሁ ማለት ነው። እንደዚህ ፍሬ አድርጌ ኖርማል እዚህ አለባበስ ጋር ይሄዳል። በጣም እንደዚህ ለቀቅ ያለ ቦርሳ ማድረግ እችላለሁ ማለት ነው። በጣም ነው የሚያምረው። ማሳጠር ደግሞ ከፈለግኩኝ ቦርሳ ማጠር ይችላል። ምንድነው የማደርገው? ያው እዚህ ጋር እንትን አለው እንደዚህ መጨረሻ
Next. ያ ሁለተኛ ደግሞ እንደዚህ ምለብሳለሁ ማለት ነው አንዳንድ ጊዜ ይሄም ላይክ ሞር ሰመሪ ነገር ነው በጣም ንፋስ እንዲል ነው ያጣጣው ወለል ያለ ስስ የሆነ ቆንጆ ለሰመር የሚደረግ አለባበስ ነው ማለት ነው ያው አንድ ላይ አይደለም ያው አገጣጥም የሆነው ሸሚዝ እና ሱሪ ነው በፈለጋችሁት መልበስ ትችላላችሁ ለምሳሌ ሱሪው በጥቁርም በነጭም መደረግ ይችላል በቀይም ማድረግ ይችላል ማለት ነው እና ሱሪው እዚህ ጋር ስታዩ ይሄ ኖርማል ሱሪ ላይክ እንትን ያለ አይደለም ይኸውላችሁ ይሄ እንትኑ ረዘም ያለ ነው እስከታች ድረስ ነው ከዚህ ጀምሮ እስከዚህ ነው ፋሽኑ ነው ራሱ ስታይሉ ነው እንደዚህ ለቀቅ ያለ እነዚህ አሁን የዚህ አይነት ስታይል ያላቸው ሱሪዎች በጣም ካዥዋልም መለበስ ይችላሉ ያዘንጡናልም ማለት ነውና ለምሳሌ በነጠላ ጫማ በስኒከር ጫማ በተለያዩ ነገሮችን መደረግ ይችላሉ ቢኮዝ ካዥዋልም ነገር ናቸው ከፈለግን ደግሞ ሂል ነገር አድርገን እንዘነጥባቸው ወጣ ስለ ሌላ ሌላ ቦታ እንችላለን ማለት ነው ያው እንደምታዩት ሸሚዙን ከኋላ ወጣ አድርጌዋለሁ ከፊት ደግሞ ወደ ውስጥ አስገብቼዋለሁ ማለት ነው ይሄ ያው የምርጫችሁ ነው ራሳችን ነን ስታይልን መምረጥና እንት ማለት ያለብን ከአለባበሳችን ከቁመታችን ከሰውነታችን ጋር የሚሄደውን እያየን ማድረግ እንችላለን ማለት ነው እና ያው እንግዲህ እንደምታዩት እኔ ከፍ ባለ ጫማ ነው ያደረኩት በነጠላ ጫማ ማድረግ እንችላለን በሸራ ጫማ ባጫጭር ፍላት ጫማዎች እንደምንሄድበት ቦታ ማለት ነው እንደዚህ ከፍ ባለ ጫማ ስናደርገው ሞር ዘንጣ ያዘንጣናል ማለት ነው በነጠላ ጫማም ባጭር ጫማም ያዘንጣል ሃውኤቨር እንደ ቦታው ማለቴ ነው ካዥዋል መሆን ስንፈልግ ካዥዋል እንሆናለን ማለት ነውና ይዋውን ደግሞ እዚህ ጋር በሸራ ጫማ አድርጌዋለሁ በሸራም በጣም ነው የሚያምረው ሲምፕል ካዥዋል እንሆናለን ማለት ነው ይመቻል ያዘንጣልም እንደዚሁ የቀያየረን በነጭ ስኒከር ራሱ ማድረግ ይቻላል እንደዛ ያደረግን ለብሳለን ማለት ነው እና ያው እንግዲህ እንደምታዩት ልብሱ ከታች ወረድ ያለ ነው ስታይሉ የዛ አይነት ልብሶች ብዙ ጊዜ በጣም ጥቅማቸው ስፔሻሊ እንደዚህ ቦርጭ ላለን ሴቶች ወይም እንደዚህ ስጋ ምናምን የማንፈልገው አይነት ቦታ ላይ ስጋ ካለን እሱን ሸፈንፈን ያድርጎ ያዘነጠናል ማለት ነውና አሪፍ ነው ብዬ አስባለሁኝ ማለት ነው እና ቦርሳ ደግሞ እንደዚህ ለቀቅ ያለ ቦርሳ ነው ሞር መጠቀም ነው ለእንደዚህ አይነት ትልቁ አለባበሶች ሲምበል እንደዚህ ካስፈለገም ክሮስ አድርገዋለሁ ካዥዋል ስለሆነ ማለት ነው ያው ዝንጠጣ ማለት ገንዘብ ብዙ ብር ማውጣት መዘነጥ እንችላለን ግን ከዛም በላይ በቀላሉ በጣም በቀላሉ ሰው መዘነጥ ይችላል ብዬ ነው እኔ የማምነው ከለር በማወቅ የሚስማማን ከለር ምን ከምን ጋር ይሄዳል የት ቦታ የት ላድርግ እንግዲህ አንድ ቀሚስ ራሱ የተለያየ ቦታ መልበስ ይችላል ለምሳሌ ሂልስ በሂል አርጋችሁ ስትሄዱ ዲነር ማታ ወጣችሁ ወጡበታላችሁ በስሊፐር ስታረጉት ወደ ቢቻ አካባቢ ታረጉታላችሁ በስኒከር ምናምን ስታረጉት ወክ ያንን አርጋችሁ ወጣት ትችላላችሁ ለኮፊ ወክ ምናምንና ቦታ በመምረጥ ሂል አድርገን የማይኬድ ቦታ በቃ አይደለ እንደ ቦታው ካዥዋል የምንሆንበት ቦታ አለ ሞር ክላሲ የምንሆንበት ቦታ አለ እሱን በአንድ ልብስ ራሱ የተለያየ ቴክኒክ በመጨመር ጫማ በመቀየር የቦርሳ አይነት በመቀየር ወይ ጌጣጌጥ የሆነ ምንጠቀመውን አክሰሰሪ በመቀየር አንድ ቀሚስ ራሱ ብዙ ቦታ ሊደረግ ይችላል ማለት ነው እና በጣም ብዙ ልብስ ሊኖረን እና በጣም ኤክስፔንሲቭ እናወጣ አይገባም በመምረጥ ከለር በመምረጥ ለከሰውነታችን ጋር የሚሄድ ብዙ ጊዜ ወፍራም ሰው ልብስ አመራረጥ ካወቁ ቦርጭ ይደበቃል እዚህ ጋር ያለን ስጋ ይደበቃል ብዙ ቦታ ያሉን ነገሮች የሚደብቁ ግን በጣም የሚያዘንጡ ልብሶች አሉና እነሱ መምረጥ ነው ብዬ አስባለሁኝ እስኪ አሁን ደግሞ ወደ ሶስተኛው እንሂድ ኔክስት ከዛ በመቀጠል ደግሞ እንደዚህ ለብሳለሁኝ ቶፕ በስከርት ማለት ነው ያው ግን እዚህ በኮት ነው ማደርገው ምን ደርቤ ማለት ነው ያው ብቻውንም ማድረግ ይቻላል የሚሞቅ ሰዓት ነው ግን ዛሬ እኔ ማሳያችሁ ከዚህ ጋር ነው
አሁን ይሄ በጣም በጣም ፈር ነው በጣም ነው የሚሞቀው ኦፍ ኮርስ ይሄ የኢንተር ልብስ ነው ኢንተር ነው ማለት ነው ግን በጣም ነው የሚያሳምረው በጣም በጣም ግሬስ ይሰጣቸዋል ስፔሻሊ የሆነ የምትሄዱበት ዲነር ነገር ምናምን ምናምን ሲኖር ዋው በጣም በጣም ነው በቃ አጣም ነው የሚያስመስላችሁ ያው ከስር ደግሞ እንግዲህ ይሄንን ይመስላል እንደምታዩት የሆነ በቡትስ ነገር ነው ያደረኩት በጣም ነው የሚመቸው እንደዚህ አይነት አለባበስ ጋር በጣም ይሄዳል እና ያው እንደዚህ መነጽር አድርጌ ጭራሽ በቃ አክሰሰር ኔክስት እና እንግዲህ ያ መጨረሻውና አራተኛው ደግሞ ይሄንን ነው ማሳያችሁ ፊላ ጃምፐር ፊላ ሶክስ ፊላ ጫማ አድርጌያለሁ ያው ብሉ ነገር ስላለው ብሉ ታይት ነገር አድርጌበታለሁ ያው ሁሉ ጊዜ ክላሲ ብቻ ልብስ ነው ወይ የምትለብሹ ብላችሁ አስተያየት የምትሰጡ ከሆነ እንደ ጎረምሳ ደግሞ አለባበሴ ላሳያችሁ ስለዚህ ካልሴን ሁሉ ብቅ አድርጌ ለዚህ ፍንዳታዎቹ አለ አይደል ቴኔጀሮቹ የሚለብሱት በፊላ አረሙና ከዛ ደግሞ አክሰሰሪ ላሳያችሁ ከዚህ ጋር ሚሄድ ማለት ነው ከዛ ከዚህ አይነት አለባበስ ጋር ቢምባግ ይደረጋል ካስፈለገ ደግሞ እንደዚህ ሀትም ጣል ይደረግበታል ማለት ነው እንግዲህ ሙሉውን ስታዩት እንደዚህ ነው የሚመጣው ማለት ነው በጣም ሞር ካዥዋል የሆነ ዎክ ማሄድ ይቻላል በዚህ ሾፒንግ መሄድ ይችላለሁ ኤኒዌር መሄድ ይችላለሁ ያው ሞር ቲኔጀሮች ምናምን የሚያደርጉት ፍንዳታ አለባበስ ብዬ ነው እኔ የማየው ግን ለብሰዋለሁ የሚገርማቸው ለብሰለሁ እንደዚህ በጣም ይመቸኛል ይህም ሌላኛው እኔ ነኝ ያው እንግዲህ ለዛሬ ያለኝ ፕሮግራም ይሄ ነው እስከ መጨረሻ ከተከታተላችሁ እጅግ አድርጌ አመሰግናለሁ ይሄ ቪዲዮ ከተመቻችሁ ፕሊስ ላይክ በማድረግ ኢንካሬጅ አድርጉኝ አስተያየታችሁ በኮሜንት ላይ ጻፉልኝ የምትሽሉም ሼር አድርጉልኝ በጣም ወዳችኋለሁ በጣም አከብራችኋለሁ ኢትዮጵያ ሀገራችን ሰላም ትሁን ፍቅር አንድነት ይስጠን የተጎዱ ወገኖቻችንን እንርዳ ከጎናቸው እንሁን በሌላ ፕሮግራም እስከምንገናኝ ደህና ሁኑ Peace.